ሰላም ጤና ይስጥልኝ ክብራትና ክብራን ተመልካቾቻችን፣ ይህ አኑ ሚዲያ ነው። ለዛሬ የምንረጥናቸውን አበይት ዜናዎች ይዘንላችሁ ቀርበናል። በአክብሮት እንድትከታተሉን እንጠይቃለን። የምስራቅ አማራ ፋኖ የተመዘገቡ አስደናቂ ጀብዶች ነክቷል፣ ሸጋ ሆኖ ብለዋል። ጦርነቱ እንደቀጠለ ነው። ተኩለሽ ላይ ተከባ የነበረችው አንድ ሻለቃ የጠላት ኃይል እጅ አልሰጥም በማለቷ በነበልባሉ ምስራቅ አማራ ፋኖ ዞብል አምባ ብርጌድ ወይም ብረቱ እርምጃ እየተወሰደባት ነው። የሚገርም ድልም እያስመዘገብን እንገኛለን ብለዋል። እጅግ አስቸጋሪ የሆነችዋ በራያ ቆቦ ወረዳና በግዳን ወረዳ መካከል ላይ ከተኩለሽ በትንሽ ርቀት ላይ የምትገኝ ቦታ ወዳች ከተማን ንጋት ላይ የተቆጣጠረው የምስራቅ አማራ ፋኖ በረኛው ብርጌድ በዚህ ሰዓት የግዳን ወረዳ ሙጃ ከተማን ለመቆጣጠር የከተማዋን ዙሪያዋን ከቦ ጠላትን እያስቆጠረ እያስጫነው ይገኛል። ይህም ብርጌድ በታላቁ ጦረኛ በቅርብ ከወልዲያ ማረሚያ ቤት ከእስር ያስወጣው ቆጥረ ጫኝ የሚመራ ነው። የምስራቅ አማራ ፋኖ ታጠቅ ብርጌድ ወልጊው አምባሰል ቀጠናን ቆርጦ ይዞታል። ከደሴ ወልዲያ ቆቦ ዋናው አውራ ጎዳና ተቆርጦ በምስራቅ አማራ ፋኖ የተዘጋበት ጠላት በአፋር አሳጊታ ጭፍራ ሐራ ለመግባት ቢሞክርም የምስራቅ አማራ ፋኖ ባለሽርጡ ብርጌድ እንድሪስ ጉድሌ የሚመራው ጦር ሐረርቲ ላይ የእሳት ነደድ ሆኖ እያቃጠለው ነው። የምስራቅ አማራ ፋኖ ተወርዋሪዎቹ ብርጌዶች አሳምነው ብርጌድ፣ ሐውጃኑ ብርጌድ፣ ካላኮርማ ብርጌድ እንደየአስፈላጊነቱ በማንኛውም ቀጠና ሰርገው እየገቡ ድል በድል ሆነዋል። ተኩለሽና አካባቢው ነፃ ለማውጣት ባደረጉት ከፍተኛ ተጋድሎ ጀግናው የምስራቅ አማራ ፋኖ አራት ከባድ የአገዛዙን አለቃው መንደር፣ ሲካምባን፣ ገደባን፣ ወይዘሮ አምባን ምሽግ ድርምስምሱን በማውጣት ሰባብሮ ጠላት ሰፍሮባቸው የነበሩ በርካታ ቦታዎችን መቆጣጠር ችለዋል። አራቱም ብርጌዶች በጥምረት ባደረጉት ተጋድሎ ጠላት አይቀጡ ቅጣት ተቀጥቶ እየፈረጠጠ ይገኛል ሲል የዞብል አምባ ብርጌድ ምክትል አዛዥ ፋኖ ዋሲሁን ጫኔ መረጃ ድርሶናል። ለመረጃዎቻችን ተደራሽነት ይረዳን ዘንድ ፕሮግራማችንን ላይክ፣ ሼር እና ሰብስክራይብ በማድረግ እንዲረዱን በትህትና እንጠይቃለን።